ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ለይሉ ጁማአ ነው ፕሮግራሙ። ኸሚስ መሸት ሰዓቱ ቢስሚከ ነህያ ያአላህ ሱብሃነሁ ወተዓላ ውብና መልካም ስሞች እንግዲህ በትንታኔ ምንረዳበት ነው። ኡስታዛችን እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነህ? አላሁ አክበር አልሐምዱሊላህ። مرحبا ባለፈው 2 ሳምንታት ማለት ይችላል አይደል? አልኻሊቅን ስናይ ነበር። ብዙዎቻችንን እንደ አዲስ ከዚህ ውብ ስም ጋር እንድንተዋወቅ ያአላህ ሱብሃነሁ ወተዓላ ድንቅ ያፈጣጠር ጥበብ ዳግም እንድንፈትሽ ወደ ራሳችን እንድንመለከት አንዳንድ አጋዥ የሆኑ ቪዲዮዎችንም ስንጠቀም ነበር። በቃ ሁሉም ነገር ግን ይገርማል። አላህ ሰርቶት የማይገርም ምንም ነገር የለም። ሁሉም ነገር አጃኢብ ነው። ሱብሃንአላህ ያለን በጣም ትንሽ በሆነች ቃላት ያአላህ ሱብሃነሁ ወተዓላ ድንቅ አፈጣጠር ጥበብ እናደንቃለን። ዝም ብዬ እጆቼን ለማየት ሞከርኩኝና እስቲ እጃችሁን ይዩት ነው። እዚህ ይሄ አይበሉባ አላ መዳፍ ይሄ ነው። አይበሉባ ይሄ ነው። የአይበሉባና የመዳፍ ክሮስ አለ። አሁን እዚህ ጋር የሚለያዩበትን መንገድ አስተውለው ታውቃለህ? አንተ ጋር የለ ማለት የሁለቱ ልዩነት፣ ይሄኛው በጣም ስስ ነገር ነው። ይሄ ቆዳ የምንለው ፓርት ማለት ነው። እኔ ሁለቱ የሚለያዩበት የሆነ ድንበር ነገር አለ። እዚህም ብለህ እሱን ኖቲስ ለማድረግ ሞክር። ሁሴን የለ መሰለኝ አንተ እጅ ላይ። እኔ አምስተኛ ክፍል እያለሁኝ አማርኛ ሳይንስ መምህር ከዝንጀሮ ነው የመጣ ነው የሚል ሀሳብ አንስቶ እየተወራ ምናምን እና እስቲ ሁላችሁም ጸጉር አለ እጃችሁ ላይ ምናምን ቼክ አድርጉ ብሎ እንደ አንድ ማሳያ ነበር። አጋጣሚ ደግሞ አመዳም ነገር ነኝ እና ምንም ብፈልግ ጸጉር የለም እኔ ጋር የለም ምናምን ብዬ አውጥቶኝ መስኮት ጨረር ላይ ሲያስቆጥረኝ እና ግን አላመንኩም። አይ አላመንኩም። ምን ልልህ ነው ኡስታዝና፣ ይሄ ገጻችን ለእግራችንም ላይ ተመሳሳይ ነው። የውስጠኛው እግራችንና ቆዳው ፓርት የሆነ የሚለያዩበትን ቦታ ጠብቆ በቃ የተሰራበት ጥበብ በጣም ነው የሚደንቀው። ልታዩ ትችላላችሁ። አሁን ውድ ተመልካቾች ለዛሬ ምን ተዘጋጀልን ነው? አላህን ለማወቅ ተፈጥሯችንን ወደ ራስ መመልከት። ወደ ራስ መመልከት የሚያህል ነገር የለም። በቃ ራስን ማየት በቂ ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم حسن البصري دم لتنو تفكر ساعة خير سبحان الله من قيام ليل ليلة بملو قمو كما در تنش ساعتات تفكر ما درك براسم لاي بتفكر لاي بتعمل تلك امباكت هلو ان شاء الله سن اكسرسايز ما درقين وربنا من لما مدي اسفل قال ዝም ብለን እንዲሁም እናልፋቸው ነገሮች ቆም ብሎ ማየት ተአምል ማድረግ ያስፈልጋል። ያን ስናደርግ ነው ያአላህ عز وجل እንጠበብ በጥልቀት ምን ረዳው። ናም ኢንሻአላህ ዛሬ የምንነጋገርበት ያአላህ عز وجل ትልቅ ስም። ሁሉም ስሞቹ ውቦች ናቸው፣ ውብ ናቸው። አንዳንድ ስሞች ደግሞ ሌሎችን ስሞችም ይጣቀልሉ የሌሎች ኤክስቴንሽን ይሆናሉ፣ ቀጥለው የሚመጡ የደረጃ ጉዳይ የሚሆንበት አለና አልዓፉውን እናያለን። አልዓፉው በጣም ድንቅ የአላህ ስም ነው። ተስፋ በቃ በተስፋ የሚያኖረን ይችላል። በጣም ብዙ ጊዜ ወንጀል በብዛት እንሰራን ነው መግፊራ እንጠይቃለን፣ አላህን ምህረት እንጠይቃለን። በቃ አሁንም ተመልሰን እዛ ወንጀል ላይ እንወድቃለን፣ ሁለተኛ እንሄዳለን። አሁንም እንወድቅና ሶስተኛ እንቀጥላለን። አራት አምስት ጊዜ ሄድና አንድ ባሪያ ሀያ ይይዘዋል። እንደውም ሁሉ ወንጀል ሰርቼ ድጋሚ አላህ ፊት እንዴት ነው አሁን ይቅርታ አድርግልኝ ብዬ ማረኝ ብዬ የምቆመው ብሎ ፈጅዋ ይፈጠራል፣ ክፍተት ይፈጠራል በባሪያና በጌታው መካከል። በጣም በቃ ስሜቱን በጣም ሴንስ ማድረግ ይቻላል። አንተ ተደጋጋሚ ማረኝ ማረኝ ብለው አንዳንድ ጊዜ አንድ አይነት ወንጀል ይሆንና መግፊራውን ወንጀል አለብህ። አላህ እኮ መግፊራ ማለት ወንጀሉ አለ ተጽፏል ግን አይቀጣህም ማለት ነው። መግፊራ ማለት አለ ወንጀሉ ሪትን ነው ዶክመንትድ ነው። መግፊራ ማለት ምሬልሃለሁ በቃ አልቀጣህም ይሄን ወንጀል
قلنا أنا لست راضي عنك انديتي انت سارع الله يا كما كان يوك سهل الله إهنن ونجل بزي بوتا بزي جزين ديال سرهم ويانت باري يبلو الله عز وجل ياندان دون باري يان ناقرال بلو على النبي صلى الله عليه وسلم أو جيتاي سرتشالو إلال حتى إذا ظن أنه هالك بك عليك اللي انتفاه عالدنم بلوس كم ياسف درس يا باري مجرشا سترت هالك في الدنيا دنيا لاي ستر الله له الستار وانجلن مي ستري وانا جيتان وانا اغفرها لك اليوم زاريم دقمو عالكات اهم بك اتتشلها له وانجلو قنا اللي تصفوال توق صبتال على عفو قن وانجلو يلا يمحو تلك المعاصي على عفو ميلو قال بعربنيا قنقوا لمن يتكمو بتال العربوچ ببره لاي غوزو يدرغنا جملوچ يسوچ كوتي ميفطرو فانا الا ادل نفاس يمطانا برمال باشواو نفسو يا كل فانا يطفال نورمال يهنال السو بتش ادلم عربوچو يبرها غوزو بميادرغوبت غزي دنكوان يتكلالو دنكوان يتكلونا وها زناب انداند كتغني غدغادو ها لمفلق يقفرالو ها غدغاد ديپ غدغادوچ طلق غدغادوچ يقفرالو انا የተለያየ ውድጓዶች በብዛት ይቆፈራሉ የተወሰኑ ቀናት ዛጋ ድንኳን ጥለው ሲያርፉ ማለት ነው እና ማት ውድጓድ ታገኛለ በአመቱ ስትመጣ ያ ውድጓድ በሙሉ ጠፍቶ መልካ ምድሩ ተቀይሯል ነፋስ ያመጣና ይሞላዋል እና ይሄንን عافت الرياح ويلتال من دنو هي نفاسو بك عطفو عثار بمولو عطفونا من ملكت يلم يزا يقود قواد ملكت يلم تلك قود قوادو شمالت كبائر وانجلو شمالتنو انت بات ام تللك يسرها شو تفاتو شمالتنو نزي يكوتي منا من دقمو سغائر وشنا شو ወዳው የሚጠፉ ይሆናሉ እነዛ ደግሞ አመት ሊወስዱ ይችሉ ይሆናል እና አልዓፉ አንተ የሰራው ወንጀል ላይ ምንም ፋና ሳይስቀር መህውም ያደርግ የሚያብስ የሆነ ጌታ ማለት ነው አትወቀስበት ደጋግመህ ወንጀል በመስራት እኔ እኮ ወንጀለኛ ነኝ አላህ ፊት እንዴት ብዬ ማረኝ ብዬ ድጋሜ ቆማለሁ አትልም ይለማ ያ ወንጀል ሪኒው ተደርጋል ማለት ነው ታድሳል ማለት ነው አዲስ ሰው ነህ ሌሊተል ቀድር ላይ ነብዩ አለይሂ ሰላቱ ወሰለም አኢሻ ምን ብዬ ዱዓ ላድርግ ብላ እናታችን አኢሻ ስትጠይቃቸው اللهم انك عفو كريم تحب العفو فاعف عني በያሏት ለዚህ ነው ليله القدر يا امتو رينوال تايم نو بك عند سو مولو وانجلو اتطب بلو عرفه وسد عرفه مقوم يهونو بوتا بوتاوچ غيزيوچ አሉ وانجلوچو نورو አይደለም يتماركو يلوم نو صحيفه بيضاء مالت نو يسرا مزغبه فصوم نچو هنا بملكام سرا ملكام سراوچ بيچا يقربت ኃጢአቶች ወንጀሎች በሙሉ ሙሉ ለሙሉ የተረሱበት ማለት ነው ይረሳሉ አላህ عز وجل ሰውየው እንዲረሳው ያደርጋል መላእክቶች እንዲረሳው ያደርጋቸዋል የለም በቃ አትወቀስበትም የለም አስለን አንዳንድ ጊዜ በህይወታችን በጣም በቃ ከባድ ነገር እንሰራና
ለቀናት እኮ እንቅልፍ ያሳጣናል አይደል? ወይ መጥፎ ነገር ተናግረን ወይ ሆነ አይነት ተሰርፈ አድርገን አስበዋ ለአመታት ያስምት ቢኖርኮ ትጠፋለህ አንተ። በጣም ከባድ ነው ይገልሃል። ግን አላህ እንድትረሳው ያደርጋል። በቃ ያ ክስተት ራሱ መከሰቱን ራሱ ልትረሳው ትችላለህ። አፉ ማለት በቃ ይገርም ነው። ከቋንቋ ትርጉሙ ስንነሳ ያንን ነው የሚሰጠን። ምንድነው ዝርዝር ነገሩ የሚለውንም ኢንሻአላህ የተወሰነ ለማየት እንሞክራለን። አላህ Subhanahu Wa Ta'ala ቁርአን ላይ አምስት ቦታ ላይ አፉ የሚለውን አላህ ስም ጠቅሷል። ቁርአን ላይ አጠቃላይ አንድ ቦታ ላይ ከቁድራው ጋር አያይዞ ጠቅሶታል። ان الله كان عفوا قديرا ብሎ ማለት ነው። እየቻሉ ይቅር ማለት እየቻሉ ማለፍ ሌላ በቃ ልዩ ያአላህ ስሙ ነው። عفوا قديرا ቻይ ይቅር ማይ ነው አላህ። ሲተውል ሊቀጣህ እየቻለ ሊተሳሰብህ እየቻለ ነው ያለፈህ። ደግሞ ሲያልፍህ ያለም የኩን ሸይ ምንም ነገር ፋና ያልተው አይነት አስተላለፍ ነው ያለፈህ። ሌሎቹ ቁርአን አያዎች ደግሞ ከጉፍራን ጋር ከምህረቱ ጋር የተያያዙ ናቸው። ኢነላህ ካና አፉዋን ገፉራ ከመሐሪነቱ ጋር የተያያዙ ናቸው። ሁለት ነገር ይይዛል ይላሉ። አፉ የሚለው የአላህ ስም ሁለት ነገር ይይዛል። አንደኛ መህውል አታም ማበስ ነው። ሁለተኛው ደግሞ ያዕጢከ ልዓፉ ሳቢዱን አንተስአለህ ይላሉ። ሳትጠይቀው ይቅርማይነትን ሰጦ ወየርዳ አንክ አተኸሊ ወተሐሊም ይባላል። አተኸሊ ማለት ከወንጀል መጽዳት ማለት ነው። ወተሐሊ ደግሞ በመልካም ነገር መዋብ ማለት ነው። ወይም አተጥሂር ወተዕጢር ይሉታል። ተጥሂር ስትጸዳ ነው። ተዕጢር ደግሞ አለው ሁለቱን ይይዛል ማለት ነው። ይቅር ተብለህ ዝም አትባለም። አላህ ስብሓነ ወተዓላ ሪዳውንም ይሰጠሃል ማለት ነው። ዩበድሉ ላሁ ሰይአቲህም ሐሰናት ምሯቸው ያን ሁሉ ነገር አልፎላቸው ይቅር ብሏቸው እንደውም ሐሰና ይቀይርላቸዋል አላህ አልዓፉ። ለዚህ ነው እነ ፉደይል ብን ዒያድ እኮ ዓረፋ ላይ ቆመው ያ ዓፉ اعفو عني يا عفو اعفو عني دعاتشو هي نبر الان كتاي مارين مارين عفو بلين يكر بلين عفو تاون نمي تأيكو تالله نالك صحي لتتألك ستل متعامي هلك سالو الان منو الله ወንጀልህ ሰላም አረለ ይቅር ስላለ ደስ ሊልህ ሲገባ ምን ነው አለቀስክ ሲሏቸው ወخجላ ወኢን عፋ ይላል። ወይ ሐፍረቴ ይቅር ቢለኝ እንኳ ሐያኤ ዋ እንዴት ብዬ ይችላሉ የሱን ማሳሊሁ ደግሞ በጣም የሚገርም ነው። ከአፉ ጋር ራሱ ያላቸው ማዓመላ በጣም አጂብ ነው ማለት ነውና ያስወግዳል ወንጀልን ያብሳል ይወደሃል ይሰጣሃል ሁሉ ጠቅልሎ ያዘ ነው አልዓፉ። አላህ የዛ ሰዎች አላህ ይበለን። ቀደም እንዳልኩት هناك فرق بين العفو والغفور الغفور እንዳልኳችሁ ወንጀሉ አለ ግን አልቀጣህም ነው። አልዓፉ ወንጀሉ ራሱ የለም ታብሷል ከሥራ መዝገብህ ላይ የለም አትወቀስበትም። የገፉር ሱፐርላቲቭ ልንለው እንችላለን ማለት ነው። ከፍ ያለ የምህረቱ ድካው ከፍ ያለ ነው ደግሞ አፉው ላይ ሲመጣ ማለት ነው። ሰይድና ዩሱፍ አለይሂ ሰላምን ንሰድ መጀመሪያ ወንድሞቻቸውን ሲያገኙአቸው لا تثريب عليكم اليوم يغفر الله لكم قالوا
ዛሬ አልወቅሳችሁ መቀሳ የለባችሁ አላህ ወንጀላችሁን ይምርላችኋል። ምን ማለት ነው? አለ ወንጀሉን ሰርታችሁታል እኔን ጉድጓድ ላይ ጥላችኋል ግን አላህ ይቀርላችሁ ይምራችኋል ወንጀላችሁን አይቀጣችሁም እኔም ደግሞ እንዲያደረጋችሁ አልላችሁ አሎ ትንሽ ቆዩና ትንሽ ቆይተው እንግዲህ ነብዩላህ ያዕቆብ አለይሂ ሰላም መጡ ወደ ግብጽ መጡ ያው ያህልማቸው አሁን ሆነ እንደዛ ሲሆን ምን አሉ وقد احسن بي اذ اخرجني من السجن وجاء بكم من البدو قالوا الله سبحانه وتعالى برغتم ملكامن ولتا ولولنيال كاسر نين ياوطا غزي انانتنم كغتر ودني امطا قالوا الله كاسر كما وطاتو بفيت كغدغواد اوطتواچو ያንን ግን ረስተውታል አፉ ማለት ይሄ ነው አጣቻለ ከጉድጓድ እኔ ያወጣ ቢሏቸው ያ አላህ አዎ እንደገና ለነኛ ሰዎች ከባዶ ቀሳ ነው አላህ እኔን እኮ አንዳንድ ጊዜ እኮ አፉ ተባብለን ማለት ነው አፉ ተባብለናል ብለን ትቻለው ግን አላህ እኮ እንዴት እንዳወጣኝ በአላህ ኢህሳን አሳብን ሰው ይሆንኩ ናም ያሸማቀቅ ነው እናሸማቀቀዋለንና ሐቂቃ በቃ ከልብህ ካልሻረ ያ ነገር ማለት ነው አላህ ይወፍቀን የሰዎች ስለሆነ በጣም ደካሞች ነን ነብዩላህ ዩሱፍ አለይሂ ሰላም ላይ ምታዩ አውፍ ሲሉ ከስር ቤት ጀመሩ ሚነስጅኒ ብለው ከስር ቤት ነው የጀመሩት ያው መከራቀም ያው ሁሉ ጉድጓድ ላይ ተወረወሩበት በባርነት ያለ ተሽጠው ያለ ያው ሁሉ በሙሉ አላስተዋወሱትም እዚህ ላይ ረስተውታል ነው አውፍ ማለት ይሄ ነው አፉ ማለት ይሄ ነው አልአፉ በጣም ወብ ነው ካፍታ ቆይታ ባለ ተመስልታን እስከዛ አፉን ባባል ባይሆን አይደል እየደወልን ቢሆን ግን የምር መሆን አለበት አሁን ዳልከው በቃ ይሄ የምሁ ብለሃል ጀስት ጉዳዩን ቀብስም ያደርግ እንጂ አፉ ቢዩአለሁኝ ግን ካለው በጣም ከባድ ነው ሰው የረመዳን ላይ እኮ እንደዛ ሆኗል ይባል አፍ ተባባሉ ሲባል ቆመና ገሌ አፍ ብየዋለሁ ረመዳን ነው አለ ክሱ ግን ከረመዳን በኋላ ይቀጥላል ይራን ለያደረከው ረመዳን ለሚያቆም ተማም ተማም ፋታ ረፍት ወስደን ተመልሰን መጣለን እንትወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር ይሁን ተመልሰናል ለተወደዳችሁ ተመልካቾቻችን ኡስታዝ ስለ አፉታ ሲነገር እንግዲህ በዚህ አጠር ባለ ጊዜ ብዙ ሰዎች ጋር እንደደወላችሁ ተስፋ እናደርጋለን ይቅር መባባል ባህላችን አላህ ይቅር ይለናል እኛ ስንት ወንጀል ሰርተን እኛም ደግሞ የበደሉን ሰዎች ይቅር ልንል ይገባል ደውላንም ቢሆን አቅጣጫችን ያለውን አራት ነገሮችን ሲያነሳልን ነበር ኡስታዝ አውፍ ማለት ብቻ ሳይሆን አላህ ሐሰናትንም ጭምር ሰጠናል ያብስልናልም ጭምር ዳናው እንደሌለም ነገር ነው የሚያደርግልንና በጣም ትልቅ የሆነ شرف ነው ይሄ መታደል ነው በጣም ቢስሚላህ አላህን እንግዲህ በደንብ ባወቅ ነው ቁጥር አለ ምን ወደውና ምን ቀርቦ አልዓፉን ስታቅ እንዲህ አይነት ጌታ አለኝ ስለዚህ ተስፋ አልቆርጥም ማለት ነው በሰራሁት ወንጀል ምንጊዜም ሊምር ይቀርልለ የተዘጋጀ ከመማር አልፎ ወንጀልህን እንዳልሰራው ቆጥሮ አንተንም መላእክቶችንም ማስረስቶ ደረጃህን ከፍ ሊያደርግ የሚችል ጌታ ነው አላህ عز وجلና እኔ ሁሉም ያላህ عز وجل ስሞች ውስጥ እዝነቱን ነው ማየው ሐቂቃ ማለት ነው በጣም አዛኝ የሆነ ጌታ ነው አላህ ተባሮቹና በኋላ ምን ያያቸው ሐዲስ አልቁድስ ላይ ተጠቀሱ ሐዲቶች ይኖራሉ እንደው ቀደም ተቀስ ያደረኩላችሁ ከአላህ ማህሪነቱና አፉ መሆኑ ጋር ተያይዞ የቂያማ ቀን ይላሉ ነብያችን አለይሂ ሰላቱ ወሰለም
عند باريا قيامك ان يمطال فيقول له الله تبارك وتعالى الله يلوال لان باريا ادن عبدي قرب بالباريا يلوال باريا يقربال ود الله الله سبحانه وتعالى ستر يطلبتال يغردول فيقول له الله اتذكر ذنب كذا ان عينت وانجل مسراته انت استاوسال هيلوال الله ان انست استاوسال هيلوال دي وانجلو عليك معناته تصافچوا دوكمنت دون عليك لمن اذا زلزلت الارض زلزالها واخرجت الارض اثقالها وقال الانسان ما لها يومئذ تحدث اخبارها ያንዳንዱ እንቅስቃሴያችን ዶክመንቴሽን ውስጥ ነው ያለ ነው እዚህ ዓለም ውስጥ ስንኖር ይሄ ደግሞ ሩቅ አይደለም አሁን ዓለም ላይ የደረሰው የቴክኖሎጂ ኢንፎርሜሽን ሲስተሙ ያንዳንዳችን እስትንፋሳችንን መቅረጽም ይቻልበት እንቅስቃሴዎቻችን በሙሉ ዶክመንትድ መሆን የሚችልበት በማናያቸው ካሜራዎች በኩል ማለት ነው ሩቅ አይደለም الله عز وجل تخيل لما ادرك بزنه اه قرب نو يسو ልጅ እንኳን ይሄንን ሰርቷል እንኳን الله سبحانه وتعالى الله اكو مريت راسه تمسكرባቸዋለች ነው የሚለው اليوم نختم على افواههم وتكلمنا ايديهم وتشهد ارجلهم بما كانوا يكسبون ያንዳንዱ አካላችን እንኳን የሚናገርበት ጊዜ ይመጣልና انطقنا الله الذي انطق كل شيء كل ነገር ያናገረ ጌታ አናገረን ነው የሚሉት እንዴት በኔ ላይ ተመሰክራላችሁ ብሎ የሰው ልጅ አካላቶቹን ሲጠይቅ ማለት ነውና እንደው አሁን በዚህ አንደኛውና 21ኛው ክፍለ ዘመን የሚኖር ሰው ያኺራን መኖር ለማመን በጣም ቅርብ ነው በደንብ ተፈኩር ካደረግ ነው ማለት ነው እንትን አይደለም እና አላህ Subhanahu Wa Ta'ala ይዘረዝርለታል አዎ ጌታ ይላል በቃ እንደጠፋ ይቆጥራል ባሪያ ይጠረጥራል በራሱ سترتها عليك في الدنيا وها انا اغفرها لك اليوم بدنيا لايني ستر الله له زاري دغمو انت نمر الله له اندي ميبالو سوتش قالو ሁለተኛዎቹ አይነት ሰዎች ደግሞ የቂያማ ቀን تمنى يا عبدي واشتهي ميبالو ደግሞ አለ الله كنزه يادر باريي تمني يفلكون نجر فلق ها فاني قد عفوت عنك يا الله ايه اني يقرب ياهل وقسى يلبت وقسى يلب سبحان الله وانجلو اينجرو الله بقى مولا مولا انستولت مالت ها العفو يقرب ياهل يا الله اندي سرا اندي هل سرا اموي الدنيا لا يمستر هي نبر يلم ساري دك مؤخر عليهو يقربي انتن بيهالو مري لهالو ادلم يبالو يفلكون طيق قد عفوت عنك فلن تتمنى اليوم شيئا الا اعطيتك اياه الله زاري منم نجر تمنيته يسطوه بيهون انجي لو على الله منم نجر اتمنيم يسطوه بيهون انجي على عفو ይሄንን ያላህ አፉታ ያገኙ ሰዎች እንዲህ የሚባሉ ሰዎችም አሉ ማለት ነው። ወንድሞቼ والله እነሄኛው ሐዲስ سترتها لك في الدنيا سترتها عليك في الدنيا አንዳንድ ጊዜ ሰዎች ሆነ ወንጀል ሰርተው እንዴት ይህን ይሰራል ምንም ብለን እኮ ሪን ላለን አይደል በተለይ ማጠብቀው ሰው ወንጀል ላይ ይወድቃል ሰዎች አይደለም መላእክት አይደለም እንሳሳታለንና እንዴት እንደዚህ ያደርጋል ላለ አንድ ነገር ረስተናል አላህ Subhanahu Wa Ta'ala የኛን ሲትራ ላነሳውም የሰውየውን አንስቶበት ነው አያደል የሰውየውን ሲትር አላህ ይጠብቀን ሲትሩ ተነሳበት የኛ አልተነሳም ቢነሳ የሰውየውን የሚያስነቅል ሊሆን ይችላል
أنت ماننم لتوكس مبتي الله ماننم مالتم يا ربي سلم سلم له بك مالت يا لب جيتاي أني انتبكين يا رب عدنين سيترين انداتان زابي إتشي سيترة كتان الساج مقارا جواة كتقففج فضيحانو يعني يا سويه خيرين يهونا لانت كان تانسر مالتو الله يدبك اللي هنا قرب بتام بزو بتام بزو سويه الله انسي عودسكو من على أنت الذي سترت معايبي شاعر ونشرت في العالمين محاسني والله لو عرفوا قبيح سريرتي لأبى السلام علي من يلقاني ولا أعرضوا عني وملوا صحبتي ولذقت بعد كرامتي بهواني قلت هاي أنت نهكو وانجليني ستر كلين ملكم قصتين لسويتش أصفافها اللين ياسراج اللين يقصتها قنباتها يبالالرل يقصتها قنباتها مالتكو مدفون دبكة قصتها ترون أقر ما سايد مالتنا الله عند ذاك وسلا درج لنه سويت جابت روني تايتنا نورني لنا أيار بالله يهون بنيال يني انكفات يني متفنت بياوك نورو عندم سو سلام ميلني على جيني من البرال قادني النت هتشونم كني سلا تشون البر كني جاك أمي متايتم ميفلقي نور من البر لو كانت للذنوب أذناب بلوالك علماء شو لو هنجلوش جيرا بنوراتشو نورو جيرات بنورو نورو ونجل بسران كتر ونجلو ونجل بابزان كتر جيراتو يرزم بيهد نورو سوك سوكاري نوانوار اللي بتانكو كبارنو يا الله سيترقن بدوني علي انيان تبقونا هلي سووش ونجل لاي هونو سنناتشو بكتا تامياتي اللبن فضيحة سنناي مالا ودى راسة مملكت من يهلون ستروا لنيا جيتاي مارن يمالت اللبن جيتاي عافتان ستين ايوه اللي سراتوا ونجل لقمو كسرا قسي لاي اطفال لي من نقرن دليل عادر قلن بلو دا الله موارك يا هونو هساو الاستاذنا عندان سويت سيانا سوت للك سويت حتى سويت سيترة نستو يفضيحة من آمن يهونا لدل بزاق الدعي سووشن ما نور يعني نسو الله بزاق الدعي سيفتنو عالفم اسكمالت تدرسو على كبارنو سولي تنكرون كبارنو الله سيفتنه يعني نقر تزوق ساتادرق بجراش هتالفم افترو المعنى هانت الله يتبك من الذي يتأله على الله مالتا هو اريو افترو انت تلكو تعبدكو انكسارنو ودا الله يمك عربيا وتلكو عبادة متنانس دعاء عبادة هلو مكني هنا متنانس سلا يزنو بوسط موادك اني زوال اني اللي يماكم اجمست اتن بدن بيزوال لزينو الدعاء مخو العبادة يتبالونا ودا راس ما يتبت امترونو يا الله هنا عظاما سنناسب كفرحات قارنو جيتاي ينن بالاغي من دنو مونو مغفره الاغي سوتش قالو ني كنزا بهونس جيتاي من يوطاني سبحان الله السؤال مغفره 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 كلزا دوكمنت دنو يالو كبار نو بتام فضيله بن عياد قدام يا نساو لاچو لاي بتام سيالكسو الست تعلمنا حسن الظن بالله بالواتشوال منه أنت عرف علي عندي يالك دعاية درك ولا الله سبحانه وتعالى عرف علي ندم يمر أياوك ياستماركن حسن الظن بقى الله لي ملكا من مترترين ياستماركن عوني يقولوا لك سو من دنو غروب الشمس لي كيكا سميتو إلي غروب الشمس بتعمي تلي سميتني على عرف علي إنه لست أبكي لذلك قالوا إني الله يمرنهم يكرأي لنهم بيادا لهم يمالك سو
ولكن وخجلا እንደው እንዲህ አይነት ባሪያ መሆኔ ለሱ ለሱ አሳፍሮኝ ነው ይቀርብሏቸው አፍረት ተሰምቶኝ ነው ይላሉና በዛ ደረጃ ማየት መቻል አለብን። አላህ Subhanahu Wa Ta'ala አፉ መሆኑ የሰው ልጅ የሚገባው መታደስ ለሱ አላህ عز وجل ከሰጠው ደረጃ ጋር የሚያያዝ ነው። ኢኒ جاعل في الارض خليفه ያ አላህ ኸሊፋ ሊሆን አይደለም እንዴ? ምድር ላይ ያ አላህ ምትክ እኮ ነው። ያ አላህ ደግ ያ አላህ አምባሳደር ነው። ለዚህ የሚመጥን ማንነት ነው አላህ የሰጠውና አለ አፉ ይሄ ረህመት ይሁሉ መግፊራን አፍ ለዚህ ባሪያ የሚገባው ስለሆነ ነው ማለት ለዛ አላማ ማለት ነው። አላህ ለፈጠረው አላማ ሊያድሰው ፈልጎ ነው ማለት ነው። በተለያዩ መንገዶች ቀደም እንዳልኩት በሌሊተል ቀድር ያድሰዋል በአረፋ ተራራ ላይ ያድሰዋል ثلث الليل الاخير ያድሰዋል ዝናብ በጣም አይለኛ ዶፍ ዝናብ ሲዘንብ እጁን አንስቶ ዱዓ ሲያደርግ ያድሰዋል በጾሞች ያድሰዋል በጣም መታደሻው ብዙ ነው ማለት ነውና ወደዚህ ጌታ መቃረብ ነው የሚፈልገው። አላህ Subhanahu Wa Ta'ala በርግጥም አፉው ነው። በቃ እኔ ምንም ወንጀል ልስራ ላጠፋ ይችላልው በቃ ግን አርቀውም ምንም ወንጀል ብሰራ ከኩፍር በላይ ወንጀል የለም አይደለም ከሽርክ በላይ ወንጀል የለም አይደለም ይሄንን የሰራ ሰው እንኳን ወደሱ ተመልሶ የሚቀበልና አፉም ያደርግ ጌታ ነው። ያን ወንጀሉን በሙሉ የሚምር የሆነ ጌታ ነው ማለት ነው። ከዚሁ ጋር አያይዘን ማየት ያለብን علاقة العفو بالتواب الله ደግሞ التواب ምን ነው አይደለ ምንድነው የሚያስተሳስራቸው ስንል ወደ አላህ እንመለሳለን። መግቢያ ላይ እንዳልኩት ወንጀልን ሰራለን እንመለሳለን ወንጀልን ሰራለን እንመለሳለን የሆነ ጊዜ ግን ይደክመናል እኛም እንደው በቃ እኔ ፍቃታ ታጣለህ በራስህ ላይ እኔ በቃ አልሆንም እኔ በቃ ከወንጀል መውጣት አልችልም እንተመልሽ ያንኑ ስተት አንድ ወንድሞችና አቶች ይደውሉልኛል እንደዚህ ብለው ማለት ነው። ወላይ እንደዚህ ብለው ማሰብ እንደዚህ ብለሽ ማሰብሽ እንደዚህ ብለ ማሰብ ይሄ በቃ ቀልብ ሐይ መሆኑ ምልክት ነው። ዘራሃል ለንሳ በቃ መመለስ ይፈልጋል ያ ሰው ግን ያሳሰበ ያለ ተመልሽም እንደገና ለወድቅ ይችላልው የሚለው ነው። ገብቶሃል አይደል? መመለስ ፍላጎቱ ግን አለ። አንዴ አላህ Subhanahu Wa Ta'ala ነብይ ሰለላሁ ዐለይሂ ወሰለም ያስተላለፉልን ሐዲስ አለ። ሰው ይወንጀል ይሰራል ይመለሳል ወደ አላህ አሁንም ይሰራል እንደገና ይመለሳል ሲመለስ እንደማይወድቅ ነው ነይቶ የሚመለሰው። ይሄ አዝም አንዱ ሸርጥ ስለሆነ ከዛ በኋላ ግን ልትወድቅ ትችላለህ። መውደቅን ግን ነይተ አይደለም የምትመለሰው በቃ ቆርጠህ ነው የምትመለስ አሁንም ይወድቃል። ጨርሻ አላህ Subhanahu Wa Ta'ala ባሪያይኩ علم عبدي ان له ربا يغفر الذنوب ወንጀልን የሚምር የሆነ ጌታ እንዳለው እኮ አውቆ ነው ባሪያ የሚመላለስ ይላል አላህ። የፈለገው ወንጀል ይስራ ምሬለታለሁ ይላል አላህ عز وجل። ከዚህ በላይ ተስፋ የሚሰጠን ነገር አለ? ለንሳሳት ሊያዳልጠን ይችላል ግን በተመላለስን ቁጥር አላህ Subhanahu Wa Ta'ala ምንድነው የሚለን? ባሪያዬ እኮ የሚምር ጌታ አለኝ ብሎ ነው ወደኔ ደጅ የሚመላለሰው ነው የሚለው። እዚ አተዋብ እንድድክም ሲለን እንደው ተውባ አድርጌ አሁንም አላ አልዓፉ ይመጣል። ያለፈውን በሙሉ የሚያስረሳ ጌታ ደግሞ አለ። ምንም አልያስኩብህም ከዜሮ ነው የምትጀምረው። ያለፈው በሙሉ አልፏል በቃ ተሰርዞልሃል በይቅርታ ታድሳሃል ታድሳሃል አዲስ ሰው አተዋባ በአተዋብነቱ አይደለም የሚቀበለው ያንን ባሪያውን በአልዓፉነቱ ይቀበለዋል። መግፊራ አድርጎለት ብቻ አይደለም ከዜሮ ያስጀምረዋል በቃ ንጹህ ነህ
በዛ ንጽህና ስሜት ሲመጣ ይታደሳል ማለት ነው በቃ ይሰራውት ወንጀል በሙሉ አላህ ይቅር ብሎኛል ብሎልኛል ኢንሻአላህ ብሎ ያ አላህን አፉውነት ተስፋ አድርጎ እንዳዲስ የሚታደስበት ይሆናል ማለት ነው እዚህ ጋር ኡስታዝ ምናልባት ይሄንን እኔ ከዛ ነኝ ብሎ ከማሰብ ይልቅ እኔ ማለት ከተጸጻቶች አንዳንድ ጊዜ ትንሽ ደካማነት ያጠቃናል የሰው ልጆች አላህ ይቅር ይለኛል ይቅር ሊለኝ ይችላል በሚል የጥፋቱን እንትን ሚዞትርበት ሊኖር ይችላልና አላህ ይቅር እንዳለን እንዳላለን ምናውቀው ነገር የለም صحيح እኛ መጠበቅ ያለብን ከወንጀል መራቅ ነው ያ ሰው ማን እንደሆነም ደግሞ አናውቀው አላህ ይቅር የሚለው ማን እንደሆነም አናውቀውምና በጣም ጥንቃቄ እንዳሳንፈን በሚል ፍራቻ ነው አንድ ይሄንን መልእክት አንድ ሰው የሚረዳበት መንገድ በራሱ በሚፈልገው መንገድ ሊረዳው ይችላልና አላህ እኮ ይቅር ይላል ምንም ብትሰራ ይቅር ይላል የሚል አንድምታ ካለው ወሌላ ነገር እንዳይሄድ መጠንቀቅም ያስፈልጋል ሁሴን ይሄኛው ኖርማሊ አተሃዩል በጣም ከባድ ወንጀል ነው በራሱ አተሃዩል ማለት እነ ወንጀል ለመስራት ቴክኒክ መጠቀም ማለት ነው በራስ ላይ ራስክን አይሁዶቹ እንትን ላይ ቅዳሜ አታድሉ መረቡን ሲባሉ አታጥምዱ አሳ ሲባሉ መረቡን ጥለውት ያድሩና ቅዳሜ ሞልቶ ይጠብቃቸዋል እሁድ ያወጡታል እንዴ አይነት ተሐዩል የለም አላህ ጋር አላህ ይወስጥን የሚያጌታ ነው ትልቁ መልእክት ተስፋ እንዳንቆርጥ ነው ስንወድቅ ተስፋ እንዳንቆርጥ ነው እንጂ ለመውደቅ ነይቶ መምጣት ልክ አይደለም አላህ عز وجل እኮ በንጽህና ልንገዛው የሚገባ ጌታ ነው ግን ሰዎች ደሞ ነን ደካማ አይደለም እንወድቃለን ስንወድቅ ግን ተስፋ እንቆርጥም ወደሱ ደግሞ አዎ ተመልሰን ደሞ ወደሱ ነው የምንመጣው ሌላ መሄጃ የለንም ኢላሂ ኢላልኩ አንድ صالح إلهي لك عباد سواي وليس لي رب سواك انت كني ليلى باروتش allo اني كن كانت ليلى جيتا يلهم بقى ديس زي تاعي انت ليلى جيتا يلهم بقى يت يدال السو كن غني عنك እሱ ስለተገዛው የሚጨምርለት ነገር የለም sultano ላይ ቅንጣት የምትጨምረው ነገር የለም ጨው ለራስ ስትልጣፍ ጣለያ ውጤቱ ሌላ ነው የሚሆነው እዚህ ባህሪያ ወደ አላህ Subhanahu Wa Ta'ala በመቃረብ ሂደት ላይ ጉፍራኑን ምህረቱን ያላህን ረህመት ሰፊነት ያሰበ ወንጀል አይሰራም ተአዱብ مع الله አይደለም አላህ ጋር ያለ አደብ አይደለም አንድ ጊዜ ابن عباس ይመስሉኛል رضي الله عنه ቁጭ ብለው ያስተማሩ ባለበት ሰውየው መጣ ሰው የገደለ ሰው ተውባ አለው የለውም አላቸው ተውባ የለውም ማለት ተውባ የለውም ሄደ ተመለሰ ሄደ ዙሪያቸው የነበሩ ተማሪዎቻቸው እንዴት ያ صحابة رسول الله صلى الله عليه وسلم يا صحابي انديت الله كلهم وانجلي مرال ياله انديت ين سو يتوبا يلوم تلاله عينو لاي ايهو تالو بقطا لاين يالو سويو ايهنن فتوى وسدو هيدو لي گلنو گنا لي گلنو گفتو لي يتيقا يالو معناتنو زي يلوم مالكوت ياچن نفس ما دان سلالبي ገብቷል አይደለም እንዴት አይኑን ሳይው እንኪሳር አድርጎ ወንጀል ሰርቶ ሰው ገሎ ስብር ብሎ አይደለም የመጣው እይሰው ገና ነው ተጣጥሮ ነው ደም ይዞ ለመግደል ነው የሚያው አሁን የያዘው ነገር አለ አላህ ጋር ልጠየቅ ነው ወደ አላህ መመለስ ባልችልስ ብሎ እቺ ይዘዋለች ሰው እኮ ፈጽሞትም ሊሆን ይችል ነበር በዛ ቀጽበት አይ እሳቸው ይሄንን አሉት ነው እዚ ወንጀልን ለመስራት ያአላህን ረህመት ተስፋ አድርግ ወአብ ያታደርግም እንትን ማድረግ በጣም ልክ አይደለም እሱ መጠንቀቅ ያስፈልጋል ግን ሰዎች ስለሆን በተለይ በዚህ ዘመን
በጣም ብዙ አዳላጭ ነገሮች አሉ። ተስፋ ልንቆርጥ ግን አይገባም። በቃ የአላህን ረህመት ተስፋ አድርገን ወደሱ መመለስ ያስፈልጋል። ሙሳ አለይሂ ሰላም 40 ቀን ወደ አላህ ሙናጃ ሲገቡ ጣውት ያመለኩ አገኙአቸው አይደል? ሲመለሱ ሲመለሱ وإذ وعدنا موسى 40 ليلة ثم اتخذتم العجل من بعده وأنتم ظالمون ثم عافونا عنكم تعوكو تصفى ميسته نجر الله عوف دغمو علنا تشواله من بعد ذلك لعلكم تشكرون اي الله عوف عوف علنا تشوال الله كان ونجل منين مندال سراچوت الله ادرجلاچو يا احد زمچا غزي يا احد زمچا غزي ወደ መዲና የተመለሱትንም ሰዎች ከዘመቻው ከባድ እኮ ፈተና ነው የነበር። ሰሃቦች ረሱል አለይሂ ሰላቱ ሰላም እና ጥቂት ሰሃቦች ናቸው ጸንተው እና ጣልሃ እና አቡ ዱጃና የተወሰኑት ናቸው እዛ ጋር ሜዳው ላይ የጸኑት አይደል? መጀመሪያ ላይ ድል ነበረ፣ ከዛ ሩማቶቹ ለቀቁ፣ ከዛ ኻሊድ መጣ፣ ከዛ ነዛኛዎቹ ተመለሱ። ሳንድዊች ሆነ፣ በጣም ከባድ ሆነ፣ ድሉ ተገለበጠ አይደል? ከዛ ግን ሸሽተው ሙሉ ለሙሉ ወደ መዲና በሄዱ ኖሮ በጣም ከባድ ካሪታ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ስትራቴጂ ቀየሩና እዛው ላይ አስቆማቸው። የድላቸውን የመጡበትን እንኳን አላሳኩም ሙሽሪኮቹ። በድልኮ ድልኮ አሁን አቆላሽተውታል። መዲና መግባት አይደለ ሄደው መጨረሻ ላይ የነበር ያን እኮ ገቱባቸው። ገባ? ከዛ አላህ ምን አላቸው? إن الذين تولوا منكم يوم التقى الجمعان إنما استزلهم الشيطان ببعض ما كسبوا ولقد عفى الله عنه. سبحان الله. إيه؟ الله برقتم يكرب الله أتشوال على الله عوفو تاني أقنت ما أصابكم من مصيبة وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير. دون بتان بزونا قال الله እንዳል ነበር እየተወላችሁ እንጂ እንደናንተ ጥፋት ወጤቱ ከባድ ነው። ቁርአን ውስጥ በጣም ተስፋ ከመያለመልሙ አንቀጾች ወይዕፉ አን ከثير በጣም ተስፋ በጣም ይሰጣል። ይራኺዱላህ አላህ ቢዝ ያንዳንዱን ባሪያ ባሮቹን ባጠፉት ቢዝ ኮማን ነጃ ይወጣል። ማንም ኮ ነጃ ይወጣል። ለዚህ ነው ኢማም አልቀይም ረህመቱላህ አለይ ጌታዬ ባሮችህን ይቅር ካልክ ከይቅርታህ ነው ولو عذبتهم عادل هنا انا متقطعتشوا قالوا بتقطع ما في بقى اي ما مدر لا يالن خلق بمولو معناتنو بتقطع يقطعتشوا بفتنه بسروس ما بما كسبت نو الله اني ميجباون لتتجزوا اتشلم اي بقى جلص نجر نو معناتنو يا الله ما عبدناك حق عبادتك ሚገባና አምልኮ አልተገዛነህም ነው ሚገባውን ያክል ለሱ የሚመጥነውን ዒባዳ ልታደርግ አትችልም። ሳምንት እንቀጥላለን ኢንሻአላህ ሳምንት እንቀጥላለን። በጣም ብዙ የተለያዩ አዳዲስ ነገሮች እንደሰማችሁ ተስፋ አድርጋለሁ። ወደ ተመልካቾች ፖይንቱ እንዴት ነው ምን ኖረው ነው ይሄንን አይደል ያው ተخلقው ተብለናል አይደል እንመጣለን ኢንሻአላህ በአላህ Subhanahu Wa Ta'ala መልካምና ውብ ስሞች አንጸባርቆ ተብለናል አይደል? ምን ዋሰው ነገር እኮ አለ ወዴት እናመጣ እሱ ነው ውጤቱ ሊሆን የሚችልውና የሲትር ጋር ቀድም ያነሳ ነው። በተለይ ሶሻል ሚዲያ ዘመን ላይ በጣም ትልቁ ፈተና እሱ ነው። ሁሉም ነገር በቀላሉ ሚሊየንስ ሰዎች ጋር መድረስ የሚችልበት ዘመን ሆኗል። ሁሉም ሰው ጋዜጠኛ ነው አይደል? አሁን ዛሬ ሲቲዝን ጆርናሊዝም የሚባል ደግሞ አዲስ ነገር መጥቷል እኮ። ሁሉም ሰው እጁ ላይ ባለው ነገር አካባቢ ላይ የሚቃኘውን የሚያዩን ነገር በሙሉ ለዓለም ነሽር ማድረግ የሚችልበት አጋጥሞና ካንነና መልአክ እኮ አይደል? ያ አላህ በጣም ከባድ ነው። ልክ መላእካ ይሁን ያ አላህ ያ ላይ ምንም በጣም ከባድ እና ይሁን ነገር እንደተነሳ ምናምን ፊል አረጋለሁ ራሴንም ጨምሬ ማለት ነው እዛ ውስጥና ላስት ዊክም ይመስለኛል ከዚህ ቀደም በተደጋጋሚ ሼክም ጋር በነበረን ቆይታ ስናነሳ ነበር እንደ ሙእሚን ወይም እንደ አንድ አማኝ በቃ ብዙ ነገሮች ላይ ልትወድቅ ትችላለህ ግን እንዴት አይ በመሰተር ላይ ትወድቃለህ ማን ስለሆንክ አይደል በቃ ማሰው የነፍሱን ጨረሰ ማለት ነው የራሱን በቃ ምናምን ራይት ሰጥቶ ፌሪ ጉድ ምናምን ተብሎ አልፎ እጁ ላይ ይዞ ምናምን ሰነዱን ይመስላል ሰዎች ላይ ሲያላገጥ ሰዎች ላይ ሲያፌዝ ደሞ ቀደም እንዳነሳ ነው አላህ ይነክራል በቃ እዛ ቀለም ውስጥ አይቀርልህም
ቦራ ወርከው ለከ ነው ከማቱ ዲኑ ነው አይደል ነገሩ አንተ ሰዎች ጋር ባደረከው መንገድ ነው አንተ ላይ የሚሆነውና ሲትር ላይ እንደው በጣም አማና መባባል ጠቃሚ እንደሆነ አስባለሁኝ አንድ ዓሊም ሰሞኑን አንድ ማህደራ አሰማለት በጣም የገረመኝ ነገር حتى كعلماء اوتشلان بليلوچ علماء اوتش لاي በጣም አደገኛ የሆነ ሂስ ማለት ትንሽ ከአደብ አለፍ ያለ ጠንካራ ሂስ ያዝም ይባለው አይነት ሰዎች አው ከበድ ያለ ማለት ነው እንትን ያደረጉ ሰዎች በእነሱ ላይ ተመሳሳይ ነው ይሆናል ያ ሱብሃንአላህ ድንበር ያለፉ ሰዎች ድንበር ታልፎባቸዋል ያክሪ ይንቀ ነው العدل الالهي سبحانك ከነዚህ ውስጥ አለ ከዚህ አይነት ነገር የጸዱ ሆነው ያገኙዋቸው ابن عاشور ናቸው ይላል رحمه الله عليه المفسر الكبير العالم لان يراساتهم حساب እንጂ ሰውን እንደዚህ እንትን ማድረግ የለባቸው ማለትና ሁሉም ሰው የሚወዳቸው ሆኖ ያከብራቸው ደሞ ሆኖ ታገኛቸው በጣም የሚያከብራቸው ሆኖ አገኘዋቸውና ሐሳብንና ግለሰብን መለየትም ጥሩ ነው አሁን ሂስ እናደርግም ምንም ሐሳቡ ላይ ሙሉ ነጻነት አለ ግን ሐሳቡን ስትተች ሐሳቡን ባለቤት የሚያብጠለጥል አይነት የሱን ክብር የሚነካ መሆን የለበትም ያንን እህትራም በጣም አስፈላጊ ነው ያንተንም ክብር የምትጠብቅበት መንገድ ነው ይሄ የሰውየውን ክብር በነካ ቁጥር አንተን ያንተን ክብር የሚነካ አላህ ይሰልጥብሃል መጥፎ ነው ማለት ሚገርም ይሄ ህዋር ደሞ ራሱን ይቻለ አደብ አለው አይደል እኔና ሁሴን እየተከራከርን እኮ ቅንነት ሲኖራቸው አንተ ለልቆቹ የሚያደርጉት እንደው ያ አላህ ሐቁን በሷ እንደበታውጣው እኮ ነው የኔ እንኳን እንዲያሸንፍ አለመፈልግ ማለት ነው እኔነትን የመጫን ስሜትም አለው ዞሮ ዞሮ ሰፊ ነገር ማንሳት ይቻል ነበር ቀሪው ጉዳይ ላይ እናንተም ተዋዩ ይቅርታው የምር ይሁን በይቅርታ ስለመታደስ ነው አይደል ያነሳ ነው የምር ይቅር ንባባል የውነት አፉ ንባባል በቃ ብዙ ሊወዱን የሚችሉ በጣም ብዙ ያጎደሉብን ነገሮች ተፈጥረው ሊሆን ይችላል ግድ የለም ከዚህ በለጠ አላህንኛ አስከፍተናል አላህ ይቅር እንዲለን የውነት እኛም ሰዎችን ይቅርን በል ሐቃችንን እናስመለስ ጣባን ስለ ሐቅ ምናምን ካወራን ለውሽ ተፋሲል ጉዳዮች ሊኖር ይችላል የዛሬውን እዚሁ ላይ ጋታ ማድረግ ተገደናል በቀጣዩ ሳምንት ይሄንን ትንሽ ልሄደበትና ደሞ ኢንሻአላህ ግዜ ከተረፈን ሌላ አንድ ያላህ ሱብሃነሁ ወተዓላ መልካምና ወብስም እናነሳለን ከቀሪ የኸሚስ ምሽት ፕሮግራሞቻችን ጋር አብራችሁ እንድትቆዩ ማክብሮት ጋብዘናል ተመልሰን መጣለን ዱዓ ያስፈልገናል አይደል አላህ ይቅር እንዲለን ነው አስቲ ኡስታዝ ዱዓ አድርግልን ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም اللهم صل على سيدنا محمد في الاولين وصلي على سيدنا محمد في الاخرين وصل على سيدنا محمد في الملأ الأعلى إلى يوم الدين ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا آمين اللهم إنك عفو كريم تحب العفو فاعف عنا آمين اللهم إنك عفو كريم تحب العفو فاعف عنا آمين اللهم إنك عفو كريم تحب العفو فاعف عنا آمين سبحان ربك رب العزة عما يصفون والسلام على المرسلين والحمد لله رب العالمين اللهم صل وسلم وبارك على محمد وعلى آل محمد فاتعرفتوا استنتم على السلامه طالب